ጤናስጥልን እንደምን ሰነበታችሁ FM 97.1 የሁድ እንግዳ ፕሮግራማችንን ይዘን ቀረብን የዛሬው እንግዳችን መቅደስ ጸጋይ ትባላለች ወጣት የጥበብ ባለሙያ የተወለደችው አዳማ ናዝሬት ነው ትምርቷን ባብዛኛው እዛው አዳማ አጨረሰች ከዛም ወደ አሜሪካና ሀገር ሄዳ የከፈተኛ ትምርቷን ተከታተለች ሞዴል ሆና ሰርታለች በታላላቅ ዓለም አቀፍ መድረኮች ታላላቅ የፋሽን ሾው ዝግጅቶች ላይ ተሳትፋለች ከዛም ሁሉንም ነገር ተታ የነፍስ ጥሪው ደምትላት ጥበባ ዘንብላለች ጥቂት በማይባሉ ፊልሞች ላይ በትወና በዳይሬክተርነትና በፕሮዲውሰርነት ሰርታለች በኢቢኤስ ቴሌቪዥን መቅዲሾ የተሰኘ ዝግጅት ከሁለት አመታት በላይ አስተናርታለች አሁን በዛው ቴሌቪዥን ጣቢያ ሞጋቾቹ የተሰኘ ተከታታይ ድራማ ፕሮዲውስ ያደረገችና ዶክተር ኮከብ የተሰኘችውን መሪቷን የሆና እየሰራች ነው የምትገኘው ከመቅደስ ጸጋይ ጋር በስራዎቿ በግል ህይወቷና በምኞቶቿ ላይ አውግተናል ተከታተሉን ዘንድ ጋብዝ ዮናስ ወልደየስ በቅድሚያ መቅደስ ጸጋይ ማንበዬ እንደማስተዋውቅ አላቀም ሞዴል ናት ፕሮዲውሰር ናት ዳይሬክተር ናት የፊልም ጽሁፎች ተጽፋለች ቶክ ሾው ታዘጋጅ ነበር የቴሌቪዥን ቶክ ሾው በጣም ብዙ ሙያዎች ነው ያሏት ራስሽን ግን ማንብለሽ ነው የምትገልጪው ከሱ ልጀምር እንዳልከው ብዙ ነገሮች ናቸው ግን አይ ቲንክ ባሁን ሳለም ሞር ዲፋይን ያረጋኛል የማስበው አክትረስ ተዋናይነቱ ነው ሞር አሁን ባሁን ሰዓት ላይ ያለው እና ዳይሬክተር የሚለው የኔ ልብ ውስጥ ያለው ማለት ነው እና ጽሁፍ ያው መጻፍ በቃ ፊልም ሰሪ በሚለው ቢያዝ ይሻላል መቅደስ አሜሪካን በርክሌን የተማረችው አሉኝ እነት ይሆን ነው የሚያስደነግጥ ስም ነው ዩኒቨርሲቲ አዎ የበርክሌ ግራጁዌት ነኝ ኢንተርናሽናል ቢዝነስ ነው ያጠናሁት እና የዛ ተማሪ ነበርኩ እንግዲህ ትምህርትን ያክል ነገር አሜሪካን ሄድሽ አሜሪካን ሀገር ትልቅ ዩኒቨርሲቲ በርክሌ ገባሽ በርክሌ ኢንተርናሽናል ቢዝነስ የሚባል ትምህርት ተማርሽ እና አገሪቷን በቢዝነስ ረገድ የሆነ መንገድ ታስጉዛለች ሲባል ባልተጠበቀው ሁኔታ ሌላ መስክ ውስጥ ነው የተገኘሽው ምን አነጣጠለሽ ከተማርሽበት ትምህርት ጋር እንትን ቢዝነሱ ያው መጀመሪያም የኔ ፍላጎቴ ከ13 ዓመት የጀመረው አርቲስት መሆን ነበር ግን ያው አባቴ ትንሽ በቀለም ትምህርት ላይ ጠንካራ ስለነበር ግዴታ የመጀመሪያ ዲግሪ መያዝ አለብሽ ተባልኩኝ ሳስበው ማጥናት ካለብኝ ቢዝነስ ማጥናት ያለብኝ መጥቼም እዚህ በአርት ስራ ላይም ሆኜ የራሴን ድርጅት የመክፈት ሀሳብም ከልጅነቴም ጀምሮ ስለነበረኝ ድርጅቴን በእንዴት አድርጌ ማስተዳደር አለብኝ የሚለውን እውቀት ብገበይ ይሻላል ብዬ ወደዛኛው ገባሁ ግን እሱንም እየተማርኩኝ ጎን ለጎን ደ ፕሌየርስ ቲያትር የሚባል መንሃተን ውስጥ ገብቼ የፊልም ስራ ትምህርትም ተምሬያለሁኝ ስንት ጊዜ ተማርሻችሁ እሱ የስድስት ወር ኮርስ ነው የወሰድኩት የስድስት ወር ኮርስ ተማራለ ስድስት ወሩ ደግሞ ፕራክቲስ ማለት ነው ኦልሞስት ለአንድ አመት አህል ስለዚህ ከ13 አመት ጀምሮ የነበረውን የጥበብ መነሻ ማናተን ሄደሽ ትንሽ አሳደግሻት በትምህርት ትንሽ ያው ኮርሶቿን ቤዚክ ኮርሶቿን ወሰድኩኝ ከዛ በኋላ ደግሞ መጥቼ እዚህ ያው በተግባር እየታገልኩ ነው ከመጽሐፍ ጋር አው መቅደስ መጀመሪያ አካባቢ በአብዛኛው ስምሽ ይጠራ የነበረው ከዚህ ከሞዴል ጋር በተለይ ከሱ ጋር በተገናኘ ነበር እንደውም ብዙ የቁንጅና ውድድሮች ላይ ዳኛ ሆነሽም የሰራሽባቸው አጋጣሚዎች ነበሩ በአለም አቀፍ ደረጃ የሞዴሊንግ ላይ ብዙ ተሳትፎ ነበረሽ ፋሽን ሾው ምናምን ታቀርቡ ነበርና እስቲ ያን ጊዜ አጫውቺኝ አው ሞዴሊንጉን በ19 አመቴ ነው የጀመርኩት እዚህ ያለው ነው ኮርሱንም የወሰድኩት እንደነ ታምራት ፋሽን መጽሔት አዘጋጅ እና ጎልያድ ምናምን በነበሩበት ጊዜ እነሱ ከነሱ ጋር ነበር አንዳንድ ስራዎች በሚሰሩበት ጊዜ እነሱ ጋር እየሰራሁ ነበር እዚህ ጋር የነቹቹ የወርቃማ ጎልድ መቀስ ያሸነፈ ጊዜ ምናምን የዛን ጊዜ ቢልቦርድ ምናምን ሰርቼ ነበርና እዚህ ነው የጀመርኩት እንቅስቃሴ ሆን ያ አጋጣሚ ቁመቴም ረጅም ነው ሰውነቴም ሞዴል ለመሆን የተመቻቸ ስለነበር እዛም እጅድሉን ሳገኝ ትምርት ቤቴን ከፍሎ አስተምሮኛል እና እዚህ መጥቼ የፈለኩትን አይነት ስራ እንድሰራ የፊልሙን ስራ እንድሰራ በጣም ትልቅ አስተዋጽኦ ያደረገልኝ ፕሮፌሽን ነውና እንትን ያልነበረም በቃ መሆን ስለምችል የሆንኩት ስራ እንጂ ልቤ የነበረው እዚህ ላይ ስለነበረ ያው ባጭሩ ቀጫሁት እንጂ ትልቅ ቦታ ላይ እየደረስኩ ነበር በተለያዩ መጽሔቶች ላይ አንተም እንዳልከው ኢንተርናሽናል ፋሽን ሾዎችን እየሰራሁ በጣም ትልቅ ቦታ ላይ እየደረስኩ ነበር ግን ይሄኛው የልቤን ማስተካከል ስለነበረብኝ ያንን ገንዘቡን ትቼው መጣሁ ማለት ነው እንደውም አንዳንድ መጽሔቶች ላይ ስመለከት ሱፐር ሞዴል ምና እያሉላ ይጽፋሉና ይሄ የሞዴሊንግ ደረጃውን ብያሰብኩኝና ደረጃውን ለመገመት እንዲመቸን
سوبر موديل يالو ميصفوتون كان بستتنا سوبر موديل درجه درسكونيم جن ازا مسمر است نبركوني توب موديل بميبالو درجه يگبا مدرك سراوچن سرا نبر بزو سراوچن سرا نبر اند سبتمبر فاشو ويك كاتور فاشو ويك ميبالو على نات لالق مدركوش ناتشو ازا لاي عند سو تساتفو كتايه ወደ ሱፐር ሞዴል ነቱ ለሚሄድ መንገድ ላይ ስለሆነ ያው ሰው በዛው ይጠራዋል እንጂ እዛ ጋ አልደረስኩኝም ወዲያውን ያቋረጥኩት ከመንገዱ ማለት ነው። እስቲ 13 አመት ደጋግመ ስለተጠቀሻት 13 አመት ላይ ምን ነበርት እቺ ልጅ ብዬ ላውቅ ፈለኩኝ። 13 አመት ላይ ምን ጽሁፍ ተጽፊ ነበር ተዘፍኝ ነበር ሰልተሲ ነበር ምን ነበር የኪነ ጥበብ ጥሪሽ? ጽሁፍ ላይ ነው ተዚለኛል እንደውም አንድ ጊዜ ቁጭዬ አባቴ በጣም እንደነገርኩ የመጀመሪያ ልጅ ነኝ ሴትም የምብጨኛ ሴት ነኝ የመጀመሪያ ነኝ እና በጣም ቁጥጥር አለ ከፍተኛና ቀንቀን ስለሚቆጣ ለሊት ነው የምጽፈውና በተደጋጋሚ ጽፍ ምን አርገውኛ ነበር መሰለ መኝታ ቤቴን ከነሱ መኝታ ቤት ጋር አንድ ላይ አድርገውት መስኮቱ ክፍት ነው በመስኮት ማየት ይችላል መስኮታችን ያዋስነናል መሃሉንና ግን ቁጭዬ ጽፍ ለሊት እየተነሳ አባቴ ያየኛል ከስ በመስኮት ነው ያላቀምና ቤት ልጅ ፍቅር ያዛት እንደይረና ከናቴ ጋር እንዴት ልጅ በዚህ ምን ፍቅር ሳይዳ አይቀርም ተብዬ እኔ ትምርት ቤት ሲሄድ መኝታ ቤቴ ይገባና ይበረበራል ያኔ አጫጭር ልቦለዶች ነበር ምጽፍ የነበረውና ያኔ ነው ያወቁት እነሱም እና በጽሁፉ ነው የጀመርኩት በጽሁፉ ነው እንትን ያልኩት ከዛ በጽሁፍ የተጀመረው ነገር ያደገ መጥቶ አብዛኛው የህይወትሽ መድመቂያ ሆኖት ፊልሞች ይመስሉኛል ወደ ፊልም ገባሽና መጀመሪያ እስቲ ከፊልም ጋር እንዴትና በምን አይነት ሁኔታ ተዋወቃችሁ ብለን እንጀምር። የመጀመሪያ ፊልም የተሰሰር ነው አሜሪካን ነገር ያለውን የጻፍኩት ድርሰቱንና ለክዚ እንደመጣሁኝ ነው የሰራሁት በኢትዮጵያዊነትና የማንነትን ፍለጋ ላይ ነው። እንደውም በኢትዮጵያ ቴሌቪዥን ባለፈው ሳምንት አልፎ ነበር መሰለኝና እሱ ላይ ያ የመጀመሪያ ስራዬ ነው በዛ ነው በተሰሰር ነው ወደ ፊልሙ አለ የተገባሁት ማለት ነው። እንግዲህ ከ13 አመት የመጀመሪያ ፊልሜን ስራ 25 አመት የነበረና እስከዛን ጊዜ የነበረው እድሜ ለዚህ ለፊልም ስራ ለሚሄድ እዚህ ውስጥ ለመግባት የሚያስኬድ ጉዞ ነበር ለኔ። ትምርቱም ሁሉም ነገሩም ያው የቤተሰብ ግዴታ ነው ተማራለ ሞዴሊንግም ደግሞ ገንዘብ ማግኛ ነው እዚህ መጥቼ የምፈልገውን ስራ ለመስራት ግዴታ የራስህ ነገር ሲኖርህ ነው የምትፈልገውን ነገር መስራት የምትችለው እንጂ ተቀጥረ ወይ አክተር ሆነ ምናምን ከሆነ ከስር ነው የምትጀምረው በጣም ረጅምና አድካሚ ጉዞ ስለሚሆን ለዛ ለፊልም ስራው ስንቅ እንደ ስንቅ ነበር ራሴን በራሴ ነው እዚህ ጋር ያደረስኩት ብዬ ነው ማምነው። እንዴ ታሪክ ብቻ ናችሁ ዳውሽ ናችሁ ለራሳችሁ አትሆኑ የሚሉንን ሁሉ መልሰን እንደገደል ማሚቱ እናስተጋባለን። የፈለገውስ ቢሆን ሳይምስ አስበው አንድ ሀገር ላይ መጥቶ ስለዛች ሀገር ያንቋሸሽ ማለት ለኔ ታላቅ ንቀት ነው። ጉዳይ ለማስፈጸም እጂ አንድ የውጭ ዜጋ ካለ ቅርሚያ የሚሰጠው ለሱ ነው። እንዴ ኢማጂን እኛ ራሳችን እንኳን ነጭ አምላኪዎች ይሆንን This is the truth. እንግዲህ ወደ ፊልም መጣሽ ተሰሰር የመጀመሪያ ፊልምሽ ነው ከዛ በኋላ ካልሳሳት ኩኝ እነ ዘራፍ ያዳም ገመና ሌላም ነበር አበቀር በጊዜ አይከረመ ሌሎች ሌሎች ፊልሞችም አሉና እንደ ህዝብ ውስጥ ወይ ምብረተሰብ ውስጥ የበለጠ ገብቼበታል ወይኛው ቀና አትረፈይበታለው መጥዮ ፊልም እንትኛው ነው አይ ቲንክ ያዳም ገመናና ዘራፍ ናቸው በጣም ተስስር የመጀመሪያ ስራዬም ስለነበረ ተወሰነ ሰው አይቶታል ግን በብዛት ስፕሬድ አርጓል በያላምንም ያዳም ገመናና ዘራፍ ግን ሁለቱም የተለያየ ጀነሮች ናቸው በተለይ የተለያየ ጀነር ለሚያደንቅ ኦዲየንስ ውስጥ አስቀብተውኛል የሚለምነት ነው ያለኝ። አንድ ከቻይና ጋር የሰራሹ ነበር ካልተሳሳትኩኝ ከሽዋፈራው ጋር የተሰራው ዘራፍ የሚለው ፊልም ነውና የፈተነሽ ነገር አለ እሱ ፊልም ላይ ምታስተውሹ ነገር አለ የተለየ ነገር? እንደ ተዋናይ ገጸባሪዋ በጣም ፈታኝ ነበረች ከኔ ባህሪ ጋር ምንም አትሄድም ከሰራቸውም ስራዎችም ሶስተኛ ፊልሜ ነበር ተስስርና አዳም ገመና ናቸው ሁለቱም የሆነ ረጋ ያሉ ሴቶች ምናምን እንደዚህ ተማሩ ምናምን አይነት ሴቶች ነበር የሰራቸውና እነዌ የሆነ ከኔ ጋር እንትን የሚላቸው ነገሮች አለ ብዙ ሩቅ አልነበሩም ከኔ ማንነት ጋር እቺኛዋ ግን ቶታሊ ከውቀት የጸዳች ነችና በጣም ቀልቃላ ገጸ ባህሪ ነች ግን በቃ ፈን ነች በጣም ታስቃለች በጣም እና ፈታኝ ነበር እኔ እንደውም እሷን ፊልሙን ስክሪፕቱን ፕሮዲስ እንዳደረግ ሲያመጡልኝ አነበብኩትና በቃ እኔ አልሰራበትም አልኩኝ እዚ ላይ እኔ አልሰራም ሌላ ሰው ብዬ አንድ አክትረስ እኔ ካስት አደረኩኝ ከዛ ሁለተኛ ያነጋገርኩት ሸዋ ፈራው ደሳለኝ ነበርና ሸዋ አንሳና ግርማ ነው የሚጫወተው ይሄንን አለኝ አከለ ያልኩት አይ አንቺ ካልተጫወሽ አልሰራም አለኝ አረ ሸዋ ተው
እኔ እንዴት ሆኜ ነው ደደብ መሆነው ማለት እንደታነኝ ምን ማለት የለብኝም ይሄን በርግጥ ግን ፈራኋት በጣም ተስፈራ ገጸባሪ ነች እና እንዴት ነው ማረገው አልኩት ታምኛኛለሽ አልኩ በጣም ነው ማደንቅ በጣም ነው ማምን አልኩት አንድ ሳምንት ስጭኝ አሪፍ ደደብ አረግሻለሁ አለኝ እሺ ከዛ ቀይስቲ ላስበበት ምናምን አልኩኝ ሁለት ሳምንት ሐል አሰብኩበትና መጨረሻ ላይ ያሸነፈኝ ምድር አንቺ ካልሰራሽ እኔ አልሰራም አለኝ ኦኬ አልኩኝ እኔ በጣም እፈልጋለሁ እሱ መስራት አለበት ግዴታ ለዛ ቦታ በቃ ወሳኙ ሸዋ ፈራው ነው እሺ አልኩና ይሄው እንደፈለክ አርገኝ አልኩትና እነት ለመናገር ከዳይሬክተሩ በላይ እኔን ዳይሬክት ያደረገኝ በዘራፍ ላይ ሸዋ ፈራው ነበርና ጥሩ ደደብ አርጎኝ ነበር መቅደስ ብዙ ሰዎችም እንደሚሉት እኔም እንደምመለከትሽ በጣም ተጫዋች ነሽ በጣም ነጻነት ያለሽ በጣም ሳቂታ ነሽ እና ቀደም ያልሽው እኔ ቀልቃላ ነገር ነኝ ያልሻት ራስሽን የገለጽሽበት መንገድና አሁን ብዙ ፊልሞች ላይ ፕሮዲውሰር ሆነሽ ትሰሪያለሽ በኋላ ምን መጣበታለን ሞጋቾቹ አለና ፕሮዲውሰር ደግሞ ብዙን ጊዜ የአስተዳደርም የማኔጅመንት ነገርም ይጠይቃል ውሳኔ መወሰንን መቆጣት ሲኖር መቆጣትንም የሚጠይቅ ነገር ነውና ይሄ የግል ባህሪ ኃላፊነት ወስዶ ስራዎችን ከመስራት ጋር የሚያጋጨው ነገር የለም ተቆጥቼ እንዳታገኘኝ ነው ማለ በጣም የተለያየ ማንነቶች አሉኝ በኖርማል ላይፍ ላይ እንዳልከው ነው ህይወትን ቀላል አድርጌ መኖር ፈልጋለሁ በሰላማዊ መንገድ ከሰዎች ጋር መስራት መሳቅ መጫወት ፈልጋለሁ ሲሪየስ ነገር ላይ ከመጣ ደግሞ በጣም ሲሪየስ ነኝ ስፔሻሊ ስራዬን ከተመለከተ ተቆጥቼ አታገኘኝ ነው ማለ ግን በተቻለኛ አቅም በጣም ነው የምቆጣው የምቆጣው ግን ምንድነው መስመሮች አሉ ማይታለፉ መስመሮች አሉ አንተ ለስራህ ለህይወት ላይና እነዛ መስመሮች የሚያልፍበት ሁኔታ ነው ግን ያ በጣም ሬር ነው ህይወቴ ላይ በተቻለኛ አቅም ሰው እንኳን ቢያጠፋ በመነጋገር መፍታትን ነው የምመርጠው ያኛው ቁጣና ሌላው ነገር የመጨረሻው ውሳኔ ላይ የሚያደርስ ሲሆን ብቻ ነው እንግዲህ ድራማ ላይም ፊልሞች ላይም መቅዲ ፕሮዳክሽን የሚልን መለከታለን ነው የመቅደስ ፕሮዳክሽን ፕሮዳክሽን ሲባል የካምፓኒ ጉዳይ ያለበት ካምፓኒ ብዙ ባለሙያዎችን መያዝን ብዙ መሳሪያዎችን መጠቀምን ይጠይቃልና መቅደስ እኮ የተሟላ ስቱዲዮ ያላት የተሟላ የፕሮዳክሽን ማቴሪያል አላት በቂ ሰራተኞች አሏትና ይሄን ደግሞ ያዘችው ዛሬ ሳይሆን በፊት ነው በልጅነቷ ሳንቲም ያዝ የቻለች ልጅ ናት ይላሉ እነት ነው ሳንቲም ዘሻል ቀድመሽ አዎ ከየት መጣ እንደነገርኩ ሞዴሊንግ ነው በሞዴሊንግ ጥሩ ተከፋይ ነበርኩኝ እንደነገርኩ አላማ ነበረኝ ከ13 አመት ጀምሮ በየሃለው እንግዲህና ፊልም መስራትና ዚመቶ ፊልም ካምፓኒ ማቋቋም ህልሜ ስለነበረ ያንዳንዷን ሳንቲሜን ቆጥብ ነበር ምንም ሱስ የለብኝም አልጠጣም አልጨፍርም ምንም የማጠፋበት መንገድ የለኝም ግፋቢል ሱስ አለብኝ ከተባለ የልብስና የጫማ ሱስ ነው ያለብኝ እንደ ሴቶችና ከዛ ውጪ የለኝም ስለዚህ ገንዘቤን በደንብ ቆጥብ ነበር ከመጣሁ በኋላ እንዳየኝ ወዳው እንግዲህ አሁን 6ኛ አመቴን ይዣለሁ ኢትዮጵያ ከመጣሁና ያለ ስራ ያሳለፍኩበት አመት የለም በየአመቱ ወይ ፊልም አወጣለሁ ወይ ቶክሾ ሰራለሁ ስለዚህ ስራውስ ካሉ ደግሞ ገንዘብ ይመጣል ስለዚህ ያ እንደሳለ ወደ ሞጋቾቹን ለፍስቲ ሞጋቾቹ ሚል ተከታታይ የቴሌቪዥን ድራማ በኢቢኤስ ቴሌቪዥን ላይ ያስቀዳችሁ ነው ያላችሁት የዚህ ድራማ ኤክስኪዩቲቭ ፕሮዲውሰር አንቺ ነሽ ሌሎችም በድርሰቱም በትወናም የሚሳተፉ በርካታ አርቲስቶች አሉ ታዋቂ አርቲስቶች አሉ ጎበዝ ጎበዝ እናደንቃቸው የጥበብ ሰዎች አሉና መጀመሪያ እስቲ ይሄንን ሞጋቾቹ የሚለውን ተከታታይ የቴሌቪዥን ድራማ የት ጋር ተጋጥማችሁ የት ጋር አገኘሹ ንብረትነቱ የማን ነው ብለን እንጀምር ያህሉ ጸጋዬ ነው ይሉኛል አንዳንድ ሰዎች ደራሲው ኃይሉ ጸጋዬ ነው መነሻ ሐሳቡ ሲስተር መሰረት ደገፉት ባላለችና እኛ ጋር አንድ ቢኛም የሚባል ኤዲተር ነበር እና ከሱ ጋር ነው የሚተዋወቁትና ስራውን ያዘችውን ይዛ መጣችኛ እኛ ጋር ይዛ መጣችና እኔም እንድጫወትላት ዶክተር ኮከብን ፕሮዲውስ ማደርገውም ከሆነ ደግሞ ፕሮዲውስ እንዳደርገው አወራችኝና አነበብ ነው ያለውን ነገር ከቢሮ ውስጥም ተያየንበትና አሪፍ ነገር ነው ሐሳቡ ደስ ይላል የሆስፒታል ሐሳብ ነው እንደተዋናይም ወደድኩት ስለዚህ በቃ ሌላ ቦታ ሄዶም እኔ እንደተዋናይ ከመጫወትበት እዚሁ ካምፓኒያችንም ፕሮዲውሰር አድርገን ነው ብንሰራው ይሻላል በሚል በዛ ተስማማንና ገዛ ነው ሐሳቡ መነሻ ሐሳቡን ከዛ ወደ ኃይሌ ጋር ነው ይሄድኩት ኃይሌ ጸጋዬ ጋር ጥሩ ወዳጄ ነው
وسركنا واكيتش النجر درست أرجلني ودراسة أنت وسدونا سرالكو تنببو غزا تكوهر الرجونا كذا من نشاسة وسطو يراسون براسو عالم دمو توتالي لغوتوت براسو من غدار هيدوت هايلو دمو مدرس جمعرا مالت موغاتو تلاي تلايو نغروتش مالت چالال زيگار لين ناسو ميچلو عندان راسيتو چالو عندنيو كانچي غار لملسنا عندان ساووچ داريكتر ميهونا لو پروديسر ميهونا لو صحافي ميهونا لو اندگنا دمو توانا يهونا لو نا ايه نغر لا ايتوبيا كنتباب يفلمم ليهون يشلال تلاي اندستري راسو قدات هالو يلالو زي لها السابش نستري مجمرة اني من مسألة ملو وانا ونقر انسو مسرات كشالة يسرا اما يتشال اما يتشل كهون ياسو ازانا قروس تايق بابت قن متسرا وسرا وستو تقباينة نسكاقين يدرسنا انتا اقمو كالة يسرو اني من مينت ليلو يسوش لاي تقاومو ميلينيم راسين بسرا ودسي لنيال كجالكوين يميشال كهونة كن كال تشالة باي بلا شطرونا كزاوجي كن من كتشالة يسرا السوك يستين تشالو مجمرا هم مشال نياقاتن نيا بدن بمسرات نياقاتن نجي يهينيو I think big problem نو بيالا سبن بني بكل موغاشو شو يا تيليبجين دراما لي مكدس ماري تواني هنانو متسراو دكتور كوكابن هنانو يمت تشاواتونا اندو سوا دكتور كوكابن كو يوسدتشو ፕሮዲዩሰርስ ለሆነሽ ነው እንጂ ሌላ ሰውም ሊጫወተው ይችላል ነበር ይላሉ ከልምድም ብዙ ጊዜ የቴሌቪዥን ድራማ እየሰሩ ከመቆየት ጋር በተገናኘም ሌሎች ሰዎች ሊሰሩት ይችሉ ነበር ሷ ፕሮዲዩሰር ስለሆነች ተጽኖ ሳታሳርፍ አትቀርም የሚሉ ሐሳብ ሰጮች አሉ ስማሚ ያልሽ እስነመለ አሁን ትልቁ እኔ ህይወት ውስጥ አሁን እንደም ጥሩ ጥያቄ ነው ያነሳው እኔ ህይወት ውስጥ አስቸጋሪ የነበረው በሞጋቾች ተሰብሯል ብዬ ያመንኩበት ነገር ቢኖር ይሄ ነው ፕሮዲዩሰር መሆኒ ማለት የራሴን ድርጅት ማቋቋሚና በራሴ ድርጅት ውስጥ የሚሰሩትን እንትኖች ስራዎች ላይ እኔ መሳተፌ አሁን ያልካቸውን አንዳንድ አብዛኛው አይደለም ግን ይሄ ነገር የሚወራው በተወሰነው ባለሙያ ዘንድ ነው በአብዛኛው ከሙያው ውጪ የሆነ ሰው ችሎታህን የሚያደንቅ ከቻልክ ትችላለህ ካልቻልክ አልቻልክም ብሎ ነው እንጂ የሚሰድብህ ገንዘብ ስላልለውና አንድ ሰው ካምፓኒ ስላቋቋመ ለምን ሰራ አይልም ግን በባለሙያው ጋር አለ አንድ እኔ መጥፎ ቃል መናገርም አልፈልገው ትንሽ አነስ ያለ አመለካከት ያለው እንደዚህ አይነት ነገሮችን ያነሳል ዋናው ነገር እንደ አክተር እንደ ተዋናይት የተሰጠኝን ስራ በአግባቡ ሰርቻለሁ ወይስ አልሰራሁም ከመቅዲ ፕሮዳክሽን ንጥል አድርገው አውጥተውኝ እንደ ተዋናይት ብቻ ቢያዩኝ ያንን ነገር ማድረግ አልችልም ወይ ነው እሱ ላይ ቢተቹኝ ደስ ይለኝ ነበር ለኔ ጥሩ ነገር ይኖራል ግን በቃቷ ችግር አለ ወይ ያንን ስራ እየሰራች የመጣችው ችግር አለ ወይ ሲባል ጭራሽ አድናቆትን ነው የሚሰጡ አድናቆት ከመጣ ደግሞ ምንድነው ችግሩ በድርጅት ውስጥ ብሰራ ነው አይ ቲንክ ይሄ ነገር መቼ መሰለኝ መጣት ስስርን ከሰራው በኋላ ካስቲንጎች ይመጡልኝ ነበር እንደ ተዋናይነት እንድጫወት ጥያቄዎች ይመጡልኝ ነበርና ከድርጅቴ ውጪ አልሰራም ይያልኩ መመለስ ጀመርኩኝ እና ያ ነገር የወለደው ኔጌቲቭ ነገር ነው እኔ አሁን ላይ ተረዳሁት ግን እኔ ያንን የማለቴ ሚስጥር ምንድነው ድርጅት ማቋቋም ያውም ገና በ25 አመት ገብተክ ሴቶነክ በጣም ከባድ ነገር ነውና እንደ ተዋናይ ደግሞ በየሁሉ ቦታ ላይ ይርክ መስራት ደግሞ ራስ ልጅ አለ ከባድ ነገር ነው ስለዚህ እኔ ምንድነው የመረጥኩት የተዋናይነት ፍላጎቴን በድርጅቴ ውስጥ ያሟላ ድርጅቴን ላሳድገው እስከ ተወሰነ አመት ድረስና በእግሩ ከቆመ በኋላ ይወጣው ሰራለሁ በሚለው ነበር ግን ያቺ ነገር በኔጌቲቭ ተተረጎመችና አሁን እሷ በራሷ ድርጅት ውስጥ ብቻ ነው የምትሰራው ሮሌት ውስጥ ያለሽ ወደሚለው መጣ ስለዚህ እኔ የምለው ነገር እንደ ተዋናይ ስለምችል ነው የምሰራው ማስተካከል ያለብኝ ነገር ካለ ሁሉ ያስተካክላለሁ በዛ መልኩ መታየት ቢችል ደስ ይለኛል የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንድ ሌላ ድራማ በተመሳሳይ ሰዓት ጀምሯል እንደምታስታውሹና ስጋት አለሽ እንደው ይሄ ነገር ተቀባይነታችንን ይሸረሽር ይሆን ታያለሽ የለኝም ሞጋቾች የራስ የሆነ መንገድ ይሄድ ያለ ድራማ ነው አንደኛ በጀነራል እንገናኝም የነሱም የራሳቸው ጥሩ ስራ እየሰሩ ነው ያሉት እኛም በራሳችን ጥሩ ስራ እየሰራን ያለ ነው የኛም የነሱም ደግሞ በሚደገምበት ቀን አለና እንትን ነው ሰው ዳቦ ምናምን ሽትሽት ነው የምትፈራው ከተማ አንድ ሰው መጥቶ ቁርስ አንተ ጋር ዳቦ ከገዛ
ليلا بوتا غيرو اي غزا موردي بلا لي تاغبال ايي كن ارت نو يينانم مايت يشلال لينسونم مايت يشلال سلازي ارت سرا لاي كومبيتيشن نه مندن نميون يتشال سرا لا مسرات انجي ليلا داي متابين كالكما اتون نمتغلو نو ممطاتاچو لنيا بتام دستا نو نيم بتام دستنيا ني ني دويي نو اندون بروديوسران انكان دسي ياد شاركوات بسرين بتام دسلونيالنا اندنيا سيت هونا اي سيت بروديوسر هونا اندي مسراتوا ብቸኛ ፕሮዲዩሰር እንዳደን ታግዘኛለችና ጥሩ ነገር ነው ይሄ ነው። እስቲ ወደ መቅዲሾ ደሞ መለስ ልበለ። መቅዲሾ በዛው በኢቢኤስ ቴሌቪዥን አንድ ቶክ ሾው ታካሂዱ ነበር። ሲጀመር አካባቢ ስቱዲዮ ላይ የሆነ ኦዲየንስ ነበር መሰለኝ ካልሳሳትኩኝ። አድማጮች ወይም ታዳሚዎች ትይዙና ከዛ በኋላ እንግዳ ይኖርሻል። በአብዛኛው አሳታፊ ሆኖ እንትኖች ነበሩት። በሂደት ደግሞ ያንድ ላንድ አድርገሹ ላንድ ለሁለት አመት አካባቢ ቆይታ አድርጓልና አንደኛ የዚህ ስቱዲዮ አሬንጅመንቱን ለምንድነው የቀየርሽው የመጀመሪያ ጥያቄ ሆነና ከዛስ ለምን ቆመ? የስቱዲዮ አሬንጅመንቱ በሂደት ነው የተቀየረበት ምክንያቱ ምን መሰለ ወጪ በዛብን ለሆነቱን ለመናገር አንደኛ ኢቢኤስ ላይ የመጀመሪያ ቶክ ሾው ነበርን ከሄለን ሾው ነው መሰለኝ የምትቀድመኝ ከዛ ቀጥሎ የኔ ነበርና ቶክሻል ተለመደም ነበር እኛ ምናወጣው ደሞ እኔ አጀማመሪ ሲጀምር በትልቁ ጀመርኩኝና ሳየው አልሆነልኝም ወደ ኪሳራ ያስቀባሃልና እየከሰርክ ደሞ መኖራት ይችላል እዚህ ቢያንስ በስ ብሬክ ኢቨን መሆን አለበት ምታወጣው ነገር እየመለሰለ ትርፍ እንኳን ባይኖር መቅዲሾ ለትርፍ ምሰራው ስራ ስላል ነበር በዛ መልኩ ምሄር ነበርበትና ዋናው ኦዲየንስ ያስቀረውበት ምክንያቴ ከወጪ ብዛት ነው። ከሁራ ኮሙኒኬሽን ነበር እንትኖችን ምንወስደው ሰዎችን የጋበዘን ለሚመጡ ሰዎች ይከፈላል ብዙ ወጪዎች ነበሩትና በዛ ምክንያት ነው ስኛውን ያቆምኩትና ዋን ቱ ዋን ያረኩት። ሙሉ ለሙሉ የቆመበት ምክንያት ደግሞ ሞጋቾችን ስለጀመርኩ ነው። ከባድ ነው ሁለቱን አንድ ላይ ቲቪ ሲሪየስ እና ቶክ ሾን አንድ ላይ ማስኬድ ከባድ ነው አቅም አይችልም። መቅዲሾ አሁን መቅዲሾ ባይሆን ኖሮ እኔ ባልሆን ኖሮ ሆስት ማደርገው ትችላለ የቀረስከ ማስተላለፍ ሁሉም ነገር ስላለ ካብቃላል ነበር ግን እዛ ጋም ሆስትም ሆነ እዚ ጋም ሞጋቾችንም መስራት ከባድ ነው ሁለቱንም። ወደፊትም እንድነው ሐሳባችን ካምፓኒውን በደንብ ፊልሞችን የሚሰራበት ነው ጎን ለጎን መስመር ከያዘ በኋላ ሞጋቾች ሃንድል ማድረግ ስንችል በሌሎች ተዋናዮችን ያደረግን ፊልሞችን እንሰራበት መንገድ ነው እናውቀው። መቅዲሾ አንድ ወቅት ካልሳሳት ኩኝ ላንድ ከፍተኛ ትምህርት ተቋማት ከ20 በላይ ለሆኑ ተማሪዎች ምናልባት 25 26 ሊጠጉ ይችላሉ ነጻ የትምህርት ድል ሰጥቶ አጀንዳው ናቸው ነበር መቅዲ ያበጀች ሲባል ነበር አንድ ሰሞንና እሷን ነገር አስተውሽኝና ከዚህ በኋላስ ምን አስበሻል በዚህ በበጎ አድራጎት ላይ ሞዴል ነበርሽ አንድ ወቅት እንደገና ህብረተሰቡን የምትመሩ ናችሁ በፊልሙም በተለያየ መንገድና ይሄን ነገር እንደው ጥሩ ሮል ሞዴል ለመሆን ምን ያሰብሽ ነው? ቀደም እንዳልኩ መቅዲሾን ሳቋቁሞ ቶክሽንስ ጀምሮ በቃ ያ ነበር አላማ የበጎ አድራጎት ይተለ በተለያየ ዘርፍ የትምርቱ አንዱ ነው። በትምርት ነው በጣም አምናለሁ ሰው ካልተማረ ማምን ትልቅ ቦታ ደርስ ማለት ሳይሆን ግን ሰው ልጅ ካልተማረ እንትኖች አይኖርምና ብዙ ኦፖርቹኒቲዎች አይኖርትምና ትምህርት ላይ በጣም ፎከስ ስለማደርግ ለዛ ነው መቅዲሾ ላይ ከዛም በላይ ተማሪዎችን ነው ከአፍሪካ ቤዛ ኮሌጅ ጋር ሆነን እናስተምር የነበረው። ወደፊትም ትልቅ አላማ አለኝ ግን ሲሆን ላውራህ ግዴለህም እንጂ ዋናው እንትኔም እሱ ነው ትልቁም የህይወትም መስመር የምዛ ላይ ስለሚሆን ያንን سنስተካከል አወራለሁ በደንብ። በጣም ነው ማመሰግነው። ይህ የመቅዲሾ የመጀመሪያው ፕሮግራማችን ነው። በዚህ ፕሮግራማችን ላይ አብርሃም ወልዴ ነው የጋበዝነው። አብርሽ ራስም መጥቶ ቢያስተዋውቀልን ባካችሁ በጭብጨባ ተቀበሉ። ተነስተን ዘመካችቻችን እንዴት ሰንብታችኋል? ዛሬ ተወዳጇን አርቲስት አልማዝ ኃይሌን ወይንም ደግሞ ሁላችንም የምንጠራት ማሚን ይዘንላችሁ ቀርበናል። ማሚ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። በነስተሪን ተመልካቾቻችን ዛሬ የመቅዲሾ ሰከንድ ሲዝን የመጀመሪያው ፕሮግራማችን ነው። የኮሜዲ ባለሙያዎቻችን አብረውን ይገኛሉ። ራሳቸውን በማስተዋወቅ ፕሮግራሙን እንጀምራለን። ያው እንግዲህ እኔ ራሴ ነኝ የመጣሁት በታክሲ ነው። ስሜ ልጃሬድ ይባላል። ሌዲስ ፈርስት ነበር ይቀርታ ቤት ይሄ። አዎ ያው ብዙ ጓደኞቼ እንደሚሉኝ ሴት ወንድማቸው ነኝ። ቤቲ ዋንስ ይባላል ወይም ቤተልሔም ጌታቸው በሙሉ ስሜ። ሼምም ሼፕም የለኝም። የሆኑ የመጀመሪያ ጥያቄ ለሁላችሁና ስለዚህ በየተራ በመለስ ይቻላል። የኢትዮጵያውያኖችን ማሳቂ ከብዳል ይባላልና
እናንተ እንዴት ነው? መቅደስ ወደ ግል ህይወት ልምጣ ምናልባት አድማጮቻችን እየሳቀሽ ነው ወደ ግል ህይወት ልምጣ ስል ያው የሚጠየቀው ጥያቄ ታወቀ ስለሆነ ነው። አግብተሻል? አላገባሁም። አሰበሻል? አላሰብኩም። ይቅርታ። ለዛ ነው ማለት የሳኩት ለዛ ነው። ግል ህይወት ሌላ ሌላ ነው የምጠሙጥና ግል ህይወት ስባላፊ ይታሰራልና እንደው ህብረተሰቡ ወይም ደግሞ ህዝቡ አድማጮቼ ወይ ተመልካቾቼ ስለኔ ሊያቆት የሚገባው ነገር ምንድነው ትያለሽ? ስላንቺ ሰው በተለይ ይሄን ነገር ቢያውቅልኝ ብለሽ መታስዩ ነገር አለ አመሮሽ ውስጥ? በሂደት ያቆኛል ብዬንም ማስበው ሁሉም ሰው በሂደት ያቃል። አንዳንድ ኮንፊዥን ሊኖር ይችላል መሃል ላይ ከሰዎች ጋር ማተግባባቸው ነገሮች ሊሆን ይችላሉ። ግን እኔ ህይወቴ በቃ አጠቃላይ ህይወቴ የኪነጥበብ ዓለም ላይ ያለ ሰው እንደሆንኩኝ ቢረዱ ደስ ይለኛል። ያው በሂደት የሚሆን ነገር ነው። መቅዲ ፕሮዳክሽን ያቋቋምኩት እንደፈለኩኝ የጥበብን ስራ ለመስራት ስለምፈልግ ነው እንጂ ገንዘብ ስላለኝና መቅዲ ፕሮዳክሽን አቋቁሜ ፊልም ላይ መታየት ስለምፈልግ አይደለም። እና ዋናው እንትኑ ያ ነገር ቢሆን ህብረተሰቡ ጋር አይደለም ትልቁ ችግር። አሁን ቀድም አንተ የጠየቀኝ ጥያቄ አንዳንድ ባለሙያው ጋር ያለው ችግር አንድ ሰው ሲነሳ ወይ ሊያድግ ሲፈልግ የሆነ ለውጥ ሊያመጣ ሲፈልግ እንደ እባብ ጭንቅላት ጭንቅላቱን ከመትለው እያበረታታ አይዞህ በርታ የሆነ ነገር የሚጎደለም ካለ ይችን አስተካክል ይያልክ ብታሳድገው ጥሩ ነው። በዛሬ ደግሞ ብር መኖር እንደ መጥፎ ነገር ባይታይ ጥሩ ነው። እኔ በቃ ይሄ አንተ ልቁ ነገር እንደዛ አሁን ቀድም ለጠየቀኝ ጥያቄ እንደዛ ነው ጥያቄ ለሚያነሱ ሰዎች እንደውም እንደ መልስ ይሆን ብዬ ማስበው ብር ጥሩ ነው። ብር ኖሮክ ስራ ስትሰራ የተሻለ ነገር ትሰራለህ። አሁን ይሄ ነገር እኔ ራሴን ማላቅ ሴት ብሆን አላማዬን ጠንቅቄ ማላቅ ሴት ብሆን ኖሮ መሃል ላይ ያጠፋኛል። ገባ? እንደዚህ ሲባል እንዴ ለካስ ሰው እንደዚህ ያስበኝ ነበር እንዴ ለካስ ብለ ተጣፋለ። ግን እኔ ሁልጊዜ አባቴ እንደሚለኝ ውሾችም ይጮሃሉ ግመሎችም ይሄዳሉ እንደሚባለው እኔ ፍለፊት ነው የሚሄድ የነበረና እነዚህ ነገሮች ለሌላው ውስጡ ፍላጎት ኖሮ ረጅም አመት ያንን ፍላጎትን ለማሳካት ገንዘብ ሲያጠራቅም ሙሉ መጨረሻ ላይ ያንን ነገር ለማድረግ ለሚፈልግ ሰው ኔጌቲቭ ነገር ስለሆነ ያንን ቢያቆም ማህበረሰቡ ጋር ምንም በቃ እኔ ህብረተሰቡ ጋር እስማም ለለ ከምችለው በላይ ነው ትልቅ አድናቆት ያለኝ። የመጀመሪያ ስራዬ ከትስስር ጀምሮ ሙጋቾችን ስሰራ ጀምሮ የሚገርም እንትን ነው ተቀባይነት ነው ያለኝ። እንግዲህ 6 አመት ነው 5-6 አመት ነው በዚህ የስራ ዘርፍ ውስጥ የቆየሁት። ግን ኢትዮጵያ ውስጥ አሉ ከሚባሉ አርቲስቶች አንዱ አድርጎኛል። ማህበረሰቡ ነው እንደዚህ አንዱ ያረገኝ እንጂ እኔ ባለሙያው ነው ብያለሁ ምንምና ማህበረሰቡ ጋር እኔ ምንም እግዚአብሔር ይስጥልኝ ከሚገባኝ ክብር በላይ ስለሰጣችሁኝ ከማለት ውጪ እኔ ምንም ምለው የለኝ። የሚቆጭሽ ነገር ሳል ጭንቀዋን ሳልሰራት ስከው መቅረቴ የምትያት? እውነት የለም የለም ማለት እግዚአብሔር ይመስገን መስራት የምፈልገው ነገር እየሰራው ነው ያለሁት። እድሜህ እየጨመረ በሄደ ቁጥር በስራው ላይ እየበሰልክ በሄድክ ቁጥር ያለፉ ስራዎችን ስታይ ይሄን ነገር እንደዚህ ባላረገው ኖሮ እንዲህን በጨመርኩ ኖሮ የምትለው አለ። ሁልጊዜ አርት ላይ ያለ ጉዳይ ነው። ያንን ቁጭትህን ደግሞ የተሻለ ስራ ስትሰራ አሁን እንደ ተዋናይ ሌሎች ስራዎች ላይ ማያቸው ራሴን በራሴ ክሪቲሳይዝ ማድረግ ራሴን በራሴ ሞቅሳቸው የነበሩትን ሞጋቾች ላይ እያስተካከልኩት በየሳምንቱ እያስተካከልኩት ወጣለውኝ። ከዛ ውጪ ቢሆን ሳላደርገው ባልሞት ብዬ ማስበው የእቴጌ ጣይቱን ፊልም ለመስራት ዝግጅት ላይ ነው ያለሁት። ከዚህ በፊትም የዛሬ 2 አመት አካባቢ ኢንተርቪው ሰጥቻለሁ። ሪሰርቾች እየሰራው ነው ያለሁት። የሷን ፊልም ዳይሬክት ማድረግ ፈልጋለሁና እሱ በጣም ለኔ ትልቁ ህልሜ ነው። እሱን ነገር ማድረግ ብችል እሱን እቴጌ ጣይቱ የሆቴሉ ተቃጠለ ሲባል ስለ እውነት በጣም ልቤ ነው እንትን ያለውና በጣም አሞኝ ነበር። ቶሎ መስራት አለብኝ ሌላም ነገር ሳይመጣ የሚል ነገር ውስጥ ነው የጨመረኝና ቢሆንልኝ ቶሎ ብሰራ ፈንዶች አሰባስቤ ገንዘብ ማግኘት ከቻልኩኝ እንደምፈልገው ሌቭል ብሰራ ደስ የሚለኝ እሱ ነው እንጂ የሚቆጨኝ እንኳን የለም። መቅደስ አብዛኛውን ሰዓትሽን ውጭ ነሽ፣ መስክ ነሽ፣ ፊልም ላይ ነሽ፣ ከወንዶች ጋር ነው ውሎሽ ያለውና እስቲ ኪችንሽን አስጎብኝን። እንዴት ነው ኪችን አካባቢ? አረ በፈለግከው ሰዓት ነው የፈለግከው ምግብ አበስላለሁ። እድሜ ለእናቴ ነው የምልህ። አይ እችላለሁ፣ እውነት እችላለሁ። እችላለሁ አይባልም ልል ነበር እችላለሁ።
እናቴ ከልጅነት ጀምሮ ነው በቃ ሁሉን ነገር ያስተማረችኝ። ሴት ልጅ ውጭውንም ውስጡንም ሁለቱንም ማጣምራ ስትሄድ ነው ሙሉ ሴት የምትባለው እንጂ እንደ ሰጋር በቅሎ መልክሽና ሳመረሽ ማወደው ባዶ ኮንሽ ጥሩ አይደለም ብላ እግዚአብሔር ይመስገን ሁሉን ነገር አስተምራኛለችና እናለባት ማልችለው የሚመስለኝ ጣላ መጥመቅ አልችልም። ከዛ ወጪ ግን ዶሮ ብትል ዳቦ ሁሉን ነገር በቃ ችግር የለው። እንግዲህ አድማጮቻችን ተጋብዛችኋል በፈለጋችሁት ጊዜ እየተባለ ነው። ብዙ ሰዎች እንዲ ቃለ መጠይቅ ስናደርግ አንዳንዱ 30 ሱፍ አለኝ ይላል፣ ሱፍ መግዛት ነው የምወደው ይላል። አንዳንዱ በብዙ መቶች የሚቆጠር ጫማዎች አሉኝ ይላል፣ የመጣ ጫማ ያመልጠኝም ይሉናል። መቅደስ ቤት እንደው የተለየ በብዛት የሚገኘው ነገር ምንድን ነው? ኦኬ ሽቶ ወዳለሁ፣ ሽቶ በጣም ወዳለሁ እና ብዙ ሽቶዎች አሉኝ። ሽቶ ጫማና ቦርሳ ይመስሉኛል እነዚህ ሶስት ነገሮች በብዛት አሉኝ። በቁጥር ይገመታሉ? አይ ቁጥሩን እንተውና ግን በአብዛኛው እነሱ ሶስት ነገሮች አሉኝ። እነሱን ዝም ብዬ አልጠግብም። በቃ ሾፒንግ በወጣ ቁጥር፣ ውጭም በሄድኩኝ ቁጥር፣ ጓደኞችም ከውጭ ዘመዶችም በመጡ ቁጥር እነዚህን ይዘውልኝ ይመጣሉ። ስለምወድ ሶስቱን ነገር እነዚህ ነገሮች ያመጡልኛል። 13 አመቷ ጀምሮ እንግዲህ አንዳንድ ጽሁፎች ጽፍ ነበረ። ከዛ ወደ ሞዴሊንግ ሄደች፣ በርክሌ ዩኒቨርሲቲ ተምራለች። ከዛ ተመልሳ ፊልም ውስጥ ነው ያለችው። አሁን የቴሌቪዥን ድራማ ነው ቴጌን ዳይሬክት ማድረግ አለብኝ እያለች አንድ ትልቅ ህልም አላት። እንደው ግን መጨረሻዋ ምን ይሆን እያልኩ እያሰብኩኝ ነው። እንደው ሄደሽ መቅደስ የኢትዮጵያ ህዝብ እንዲሰርችለት እኔም እዚህ ደረጃ መድረስ አለብኝ የምትይው ነገር አለ? ለህይወት መጨረሻ የለውም። ህይወት ሂደት ነው። በህይወት ውስጥ የምትሄደው አለ። ግን ያው ከልጅነት ጀምሮ የሆነ አመት ፕላኖችን አስቀምጣለሁ ከልጅነት ጀምሮ እና እግዚአብሔር ይመስገን እንዳስቀመጥኳቸው ፕላኖች እየሄዱ ነው ያሉት። መጨረሻ የምን ያለም ነው የሚያውቀው። መጨረሻ እኔ መናገር አልችልም። ግን አንድ ትልቅ የበጎ አድራጎት ስራዎች ላይ በትልቁ እሱ የመጨረሻው ባለለም ትልቁ ጎሌ ነው። እሱ ላይ በደንብ መስራት ፈልጋለሁ። የሆነ ለውጥ ማምጣት ፈልጋለሁ። ወደዚህ ምድር የመጣሁት የሆነ ለውጥ አድርጌ ማለፍን እንደሆነ ማምን ሰው ነኝ። በቃ ዝም ብዬ መጥቼ የአንድ ሰው ሚስቶኜ ወልጄ ምናምን መሞት አይደለም ሀሳቤና ያም ትልቅ ነገር ነው፣ መታደል ነው። ኦፍኮርስ አጋግብቼ መውለድ ፈልጋለሁ በዚህ አጋጣሚ ማለት ነው። ያንን መናቂ አይደለም። ግን ከዛ ባሻገር የሆነ ለውጥ የሚታይ ለውጥ አምጥቼ ማለፍን ስለምፈልግ በዚህ በበጎ አድራጎቱ ላይ እና ባለውበት የስራ ዘርፍ በፊልሙ ላይ እግዚአብሔር ከፈቀደ ትልቅ ለውጥ አምጥቶ ለማለፍ ነው የማስበው። እንግዶቻችን ለአድማጮቻቸው ሙዚቃ ይጋብዛሉ። የማንን ሙዚቃ ላግል አዘጋጅ? ይህ የመቅደስ ጸጋይ የሙዚቃ ምርጫ ነው ብዬ የምጋብዘው ሙዚቃ ያሸኛል። ሙዚቃ የእንትና አዲስ የወጣ የይሁኔ በላይ ላይ ላንቺ ይብላኝ እንጂ የሚለው በጣም ነው የወደድኩት። ቅኔው በጣም ደስ ይላል እና እሱን ብትጋብዝልኝ ደስ ይለኛል። ሞዴል፣ ፊልም አክተር፣ ዳይሬክተር፣ ራይተር፣ የቴሌቪዥን ቶክ ሾ አዘጋጅ እና ሌሎች ባለብዙ ዘርፈ ብዙ ተዋናይ መቅደስ ጸጋይ፣ ለጊዜሽ በጣም አድርጌ ነው የማመሰግነው። ከኤፍኤም አዲስ 97.1 አድማጮች ጋር ቆይታ አድርገሽ ልምድሽን፣ ፍላጎትሽን፣ መሻትሽን፣ ምኞትሽን ጭምር ስላጋረሽን፣ ስላካፈልሽን በጣም አድርጌ አመሰግናለሁ። እኔም እጅግ በጣም አድርጌ አመሰግናለሁ። በዚህ አጋጣሚ በተለይ በሞጋቾች ስራ ላይ በትልቁ ላመሰግነው የምፈልገው አንድ ሰው አለ፣ ኃይሉ ጸጋይ። ከደራሲነቱ ባሻገር በእኔ ላይ ትልቅ እምነት አለው። እውነት ለመናገር እስከ ዛሬ በስድስት ዓመት ቆይታዬ ላይ ለመጀመሪያ ጊዜ አምኖብኝ እንደ ተዋናይትም በነገር ላይ ኃይሉ ጸጋይን የምታዘው ሰው አይደለም። ኃይሉ ጸጋይ የራሱ አእምሮ ያለው ገንዘብ ስላለ ወይ ወዳጅ ስለሆንክ የምታዘው ሰው አይደለም። በጣም የራሱ ምንድን ነው የሚባለው መርህ ያለው ሰው ስለሆነ ይህንን ዶክተር ኮከብን ለመጫወት እንደ ማንኛውም ሰው እኔንም ካስት አድርጎ ነው። እንደ ማንኛውም ፓይለት ፕሮግራም ሰርተን ነበረ። ፓይለት ፕሮግራሙን ራሱ አይቶት እኔ ራሴ ስትጫወሽ አይችሽ ካልሆነ ዋናውን አትጫወሽም ብሎ ብዙ አክተር ተለውጦ ነበር እና ፍርሃት ሁሉ ነበረኝ ይቀይረኛል ብዬ። በጣም የማከብረው ሰው ስለሆነ ግዴታዬም ነበር መቀየር። ግን
ብዙ ነገሮችን አምኖብኝ ጥሩ ስራ ሰርቶ አክብሮኝ እንደ ድሜም ሳይሆን እንደ ትልቅ ሰው አይቶ አክብሮኝ በጣም በቃ ትልቅ ቦታ ሰጥቶኝ ይሰራልኝ ሰው ስለሆነ አይለ ጸጋይ ማመስከን ፈልጋለሁ በዚህ አጋጣሚ ከዛም ተያያዥነት ያላቸው ብዙ ዳይሬክተሩና አብርሃም ገዛኸኝን እንደውም አሁን እየሰራ ያለውን ክብራለም ፋንታ እንደዚህ ዳይሬክተር ፎቶግራፊያችን አብርሃም ብዙም አሉ ክሮች እንዳለ ሁሉም በተለይ የሞጋቾች ክሮች አከለ ካልኩ ሰዓት ስለማይበቃን በጣም እንደ ቤተሰብ ነው እንደ እህት ነው የሚያዩኝና ስንት አብረን ስራ ላይ ኦንሴት መተክ ብታይ በጣም ነው የምትገረመው መቅደ ትዛለላቸው የመቅደ ፕሮዳክሽን ባለቤት መሆኔና እስዘርብ ከመታ ላይ ምናም የተባልኩኝ ነው መንሰራውና እጅግ በጣም ነው ወዳቸውና እግዚአብሔር ያክብርልኝ ነው ለሁሉንም ቤተሰቦቼ እንደም እናንተንም አመሰግናለሁ እኔም አመሰግናለሁ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር